የኢትዮጵያ የመጨረሻው ንጉሥ ቀዳማዊ አጼ ኃይለ ሥላሴ በ1910ዎቹ አጋማሽ ልዑል ተፈሪ መኮንን የኢትዮጵያ መንግሥት አልጋ ወራሽ ይባሉ በነበረበት ዘመን አውሮፓን ሲጎበኙ በተመለከቷቸው ዘመናዊ ትምህርት ቤቶች ልባቸው ተማረከ። እናም ከቀደሙት የተሻለና ተማሪዎች እዛ ሆኖ የሚማሩበት አዳሪ ትምህርት ቤት እንዲቋቋም እንቅስቃሴው ተጀመረ። ቀደም ሲል በ1915 ዓመተ ምህረት በስማቸው በተከፈተው ትምህርት ቤት ቅጽር ግቢ ውስጥ የተማሪዎች የመማሪያና የማደሪያ ክፍልን ያካተተ ባለ 3 ፎቅ ሕንፃ እንዲገነባ ታቅዶ የሕንፃው ግንባታም በነሐሴ ወር 1916 ዓመተ ምህረት ተጠናቀቀ። በንጉሡ ግፊትና ጥብቅ ክትትል ግንባታው የተጠናቀቀው የያኔው ተፈሪ መኮንን ትምህርት ቤት ለሥራ የሚያስፈልጉ መጻሕፍትና የተለያዩ ግብዓቶች ከአውሮፓ መጥተው እንዲሟሉለት ተደረገ። ዛሬ ላይ ተሆኖ የመቶ ዓመት የዕድሜ ባለጸጋነት ካባውን ሊጎናጸፍ 3 ዓመት ብቻ የቀረው ተፈሪ መኮንን ትምህርት ቤት ሚያዝያ 19 ቀን 1917 ዓመተ ምህረት ተመረቀ። ተፈሪ መኮንን ትምህርት ቤት ለአገሪቱ ዘመናዊ ትምህርት እድገትና መስፋፋት በርሾነት አገልግሏል። በተለይም በአገሪቱ ታሪክ የመጀመሪያ የሆነው ያኔው ቀዳማዊ ኃይለ ሥላሴ የአሁኑ አዲስ አበባ ዩኒቨርሲቲ ሲቋቋም የተፈሪ መኮንን ትምህርት ቤት ባለውለታነት ግዝፈት ይነሳል። በረጅሙ የትምህርት ጉዞ በርካታ ምሁራንና ታዋቂ ሰዎችን አፍርቷል። 30 አዳሪና 50 ተመላላሽ ተማሪዎችን በማስተማር ነው ሥራ የጀመረው። 7 ኢትዮጵያውያንና 4 የውጭ አገር ዜጎች በተለያዩ ኃላፊነቶችና በመምህርነት ሲመደቡ፣ ከእነዚህም መካከል ሐኪም ወርቅነህ ዋና አስተዳዳሪ፣ ሙሴ ጆን ጊዮ ዳይሬክተርና የፈረንሳይኛ ቋንቋ አስተማሪ፣ አቶ መርሲያዘን ወልደ ቂርቆስ የግዕዝና የአማርኛ አስተማሪ፣ ሙሴ ናልባንዲያን ደግሞ የሙዚቃ አስተማሪ ነበሩ። የትምህርት ቤቱ መቋቋም በተለያዩ የሥራ ዘርፎች የሚሰማሩ ባለሙያዎችን ለማፍራት ተማሪዎችን ወደ ውጭ አገር በመላክ የሚደረገውን ጥረት እንደሚያግዝ በኢትዮጵያ ራዲዮ የድምፅ ክምችት ክፍል የሚገኘው የቀዳማዊ ኃይለ ሥላሴ ንግግር ያስረዳል። ከጠላት ወረራ በፊት የትምህርት ጣዕም በአገራችን በሰፊው በሕዝባችን ባልታወቀበት ጊዜ ልዩ ልዩ ትምህርት ቤቶች በማቋቋምና ተማሪዎችንም በአውሮፓ አገሮች እየላክን በማስተማር ምን ያህል እንደሰራን ሁላችሁም ታውቁታላችሁ። በዚያን ጊዜ ያስተማርናቸው ብዙዎቹ በጠላት እጅ ቢያልቁም የተረፉት በየደረጃው እስከ ሚኒስትርነትም ድረስ በሥራ ላይ ተሰማርተው ለአገራችን እና ለሕዝባችን በምናደርገው ድካም የሚረዱን ይገኛሉ። በ80 ተማሪዎች ሥራውን የጀመረው ተፈሪ መኮንን ትምህርት ቤት በየጊዜው የቅበል አቅሙን እያሳደገ ጉዞውን ቀጠለ። በ1928 ዓመተ ምህረት ጣሊያን አገሪቱን ሲወር ጫና ካሳደረባቸው ተቋማት አንዱ ተፈሪ መኮንን ትምህርት ቤት ነበር። ወራሪው ኃይል ትምህርት ቤቱን በራሱ ቁጥጥር ስር በማዋል ኢትዮጵያውያኑ ተማሪዎች እንዲበተኑ አደረገ። የትምህርት ቤቱን ስያሜም ወደ ቪክቶር አማኑኤል በመቀየር የጣሊያን ባለሥልጣናት ልጆች ብቻ የሚማሩበት ሆነ። ድኅረ ነጻነት ትምህርት ቤቱ የቀድሞውን ስያሜ ይዞ የመማር ማስተማሩን ሂደት ቀጠለ። ተጨማሪ ሕንፃ በመገንባትም የቅበላ አቅሙን በማሳደግ ደማቅ ታሪክ መጻፍ የቻሉ ምሁራንን አፍርቷል። ትምህርት ቤቱ 25ኛ ዓመቱን የብር ኢዮቤልዩ በዓሉን ሲያከብር ቀዳማዊ ኃይለ ሥላሴ እንዲህ ብለው ነበር። በጠቅላላው ባጀት ከአምስት አንዱን ለትምህርት እንዲውል አድርገን በየጠቅላይ ግዛቱ በብዙ የሚቆጠሩ የመጀመሪያና የሁለተኛ ደረጃ ትምህርት ቤቶች ከፍተን ትምህርታቸውም በሚገባ የፈጸሙት አዲስ አበባ በሚገኘው ዩኒቨርሲቲ ኮሌጅ እንዲቀጥሉ አድርገናል። ተፈሪ መኮንን ትምህርት ቤት ለአገሪቱ የስልጣኔ ጉዞ ትልቅ ሚና ማበርከቱን ብዙዎች ይናገራሉ። የትምህርት ቤቱ የቀድሞው ተማሪ ተካልኝ ገዳሙ ተፈሪ መኮንን ትምህርት ቤት ለኢትዮጵያ ስልጣኔና ለትምህርት እድገት ያበረከተው አስተዋጽኦ በሚል ርዕስ ባዘጋጁት መጣጥፍ አገራቸውን በሚኒስትርነትና በተለያዩ ኃላፊነቶች ያገለገሉ ቀኝ ጌታ ዮፍታሔ ንጉሴ፣ ብላታ መርሲያዘን ወልደ ቂርቆስ፣ ዶክተር አክሊሉ ሀብቴ፣ አቶ ሌንጮ እጀታና ፕሮፌሰር መስፍን ወልደ ማርያምን የመሳሰሉ ምሁራንን አፍርቷል ብለዋል። ትምህርት ቤቱን አበርክቶም በብዕራቸው እንዲህ ከትበውታል። በአንደኛ ደረጃ ከትምህርት ቤቱ የሚወጡ ወጣቶች በተለያዩ መስሪያ ቤቶች እየገቡ አገልግሎት ሰጥተዋል። የዩኒቨርሲቲ መምህርና ፕሬዚዳንት በትምህርት ሚኒስትርም ውስጥ ገብተው ሰርተዋል። ከዚህ በተጨማሪ ዘመናዊ ትምህርት ቤት እንዲስፋፋ ትልቅ ሚናን ተጫውተዋል። ሐኪም ወርቅነህ ሌላ ሥራ ወደ ሐረርጌ ሲዛወሩ በዛው ትምህርት ቤትን አቋቁመዋል። በተፈሪ መኮንን የአማርኛ አስተማሪ የነበሩት ብላቴን መርሲያዘን ወልደ ቂርቆስ ወደ ጅግጅጋ ሲላኩ ትምህርት ቤትን መስርተዋል።
በስነ ጥበብ በተለይም በቲያትር ዘርፍ አንቱታን ያተረፉት ተባባሪ ፕሮፌሰር ተስፋዬ ገሰሰና ረዳት ፕሮፌሰር ተፈሪ ዓለሙን የመሳሰሉት ከያንያንና ምሁራን የተፈሪ መኮንን ትምህርት ቤት ውጤቶች ናቸው። በኮሜዲያንነት ስማቸው ጎልቶ የሚጠቀሰው ተስፋዬ ካሳና አለባቸው ተካም ከዚሁ ትምህርት ቤት የፈለቁ የጥበቡ ዓለም ፈርጦች ናቸው። ትምህርት ቤቱ እውቀትና ክህሎትን ከማስጨበጥ በተጓዳኝ ተማሪዎች በመልካም ስነ ምግባር ታንጸው እንዲወጡ በትኩረት ሲሰራ እንደነበር ይነገርለታል። ንጉሱ በትምህርት ቤቱ በመገኘት ቲያትሮችን ይመለከቱ፣ ተማሪዎችንም ያበረታቱና ይመክሩ ነበር። የተሻለ ውጤት ያመጡትንም በመሸለም በትምህርታቸው እንዲተጉ ያደርጋሉ። ይህም ተገቢውን እውቀትና ክህሎት ጨብጠው መልካም ስነ ምግባር ተላብሰው እንዲወጡ ረድቷል ነው የሚባለው። ደርግ ወደ ስልጣን ከመጣ በኋላ በ1976 ዓ.ም የትምህርት ቤቱን ስያሜ ወደ እንጦጦ የቴክኒክና ሙያ ትምህርት ቤት የቀየረው ሲሆን አሁን ደግሞ እንጦጦ ፖሊቴክኒክ ኮሌጅ የሚል ስያሜን ይዞ ይገኛል። በትምህርት ቤቱ ከሚገኙት የመማሪያ ህንፃዎችም በተለምዶ ቸርች የሚባለው ህንፃ በቅርስ ጥናትና ጥበቃ ባለስልጣን በቅርስነት መመዝገቡን መረጃዎች ያመለክታሉ።